ታላቅ ስፖርታዊ ድግስ በጀርመን ሀገር ለሚገኙ ኢትዮጵያውያን በሙሉ 21ኛው የኢትዮ ጀርመን የስፖርትና የባህል ፌስቲቫል እነሆ በጀርመን ወረሰ መዲና በርሊን አውሮፓውያን የቀን አቆጣጠር መሰረት ጁን 3 እና ጁን 4 በኢትዮ በርሊን የስፖርት ክለብ አዘጋጅነት ታላቅ ስፖርታዊ ድግስ አዘጋጅቶ ይጠብቃል። በዚህ ዘር ቀለም ጾታና ሃይማኖት ሳይለይ ሁሉም ኢትዮጵያዊ በአንድነት በተጋበዘበት ድንቅ ትዕይንት ላይ ተገኝተው መንፈሶን እንዲያድሱ የኢትዮ በርሊን የስፖርት ክለብ ጥሪውን ያቀርባል። ልብ በሉ፣ ከጀርመን የተለያዩ ከተሞች የተውጣጡ የእግር ኳስ ቡድኖች የእግር ኳስ ውድድራቸውን ያካሂዳሉ። አዘጋጁ ኢትዮ በርሊን፣ ኢትዮ ፍራንክፈርት አንድ፣ ኢትዮ ፍራንክፈርት ሁለት፣ ኢትዮ ሙንሽን፣ ኢትዮ ሙንሽን 96፣ ኢትዮ ኮሎን፣ ኢትዮ ኑረምበርግ፣ ኢትዮ ስቱትጋርት፣ ኢትዮ በርሊን፣ ኢትዮ ዘበርሊን፣ ኢትዮ ቪዝባደን፣ ኢትዮ ዳርምሽታት፣ ኢትዮ ሃምቡርግ እና ኢትዮ ቤልፌይ በዚህ ድንቅ ትዕይንት ላይ ተፋላሚ የሚሆኑ ቡድኖች ናቸው። አዘጋጁ ልብ ይበሉ፣ የምንጊዜም የስፖርት ቤተሰቡን በማንቀሳቀስ የሚታወቀው ኢትዮ በርሊን የስፖርት ክለብ ነው። ኢትዮ በርሊን የስፖርት ክለብ ባዘጋጀው በዚህ ድንቅ ትዕይንት ላይ መጥተው እርሶም ዘና ፈታ ይበሉ ይሎታል። ልብ ይበሉ፣ ጆን አራት ደግሞ ተወዳጁ አርቲስት ፀሐዬ ዮሐንስ በመድረክ ያወዛውዘናል። ዲጄ ፓፒ መድረኮቹን ይቆጣጠራቸዋል። በዚህ ድንቅ ትዕይንት ላይ አይቀርም ለህፃናት ልዩ መስተንግዶ፣ ልዩ ዝግጅት አስተናግደናል። መቼ? ጁን 4 እና ጁን 3። ቦታው ደግሞ የጀርመን ርዕሰ መዲና የሆነው በርሊን ነው። ለበለጠ መረጃ ደግሞ 0173 46 31 320 0176 64 25 7334 ወይም ደግሞ www.ethioberlinsportclub.com ላይ ገብተው የበለጠ መረጃዎችን ያገኛሉ። ቅዳሜን በበርሊን የምንጊዜም የስፖርት ቤተሰብ አጋር የሆነው የኢትዮጵያ ወጣቶች ድምፅ ይህንን ድንቅ ዝግጅት ከቦታው ሆኖ ቀጥታ ለእናንተ ለማስተላለፍ ፕሮግራሙን አዘጋጅቶ እዛው በርሊን ከተማ ከትፋል። ስለሆነም ጁን 3 እና ጁን 4 ኢትዮጵያውያን በርሊን እንገናኝ። ኢትዮ በርሊን የስፖርት ክለብ